የአብይ አህመድ ሁለት አመታት በፍቃዱ ዘሃይሉ የተባሉ ጻፊ በማህበራዊ የሚዲያ ገጻቸው ላይ እንዳሰፈሩት እንግዲህ በመግቢያቸው ላይ ስለ ጠቅላይ ሚኒስትር አብይ ውዳሴ መስማት የሚፈልጉ ሰዎች እንዲያነቡት አይመከርም ሲሉ አጽንኦት ሰጥተውታል። ከወር በፊት ይላሉ ጽሑፋቸውን ሲጀምሩ ከወር በፊት ከጓደኞቼ ጋር የሆነ ኮንሰርት ልንገባ በር ላይ ስንደርስ ከኛ የቀደሙት ትኬታቸውን ሊያስመልሱ ሲከራከሩ ደረሰን። በር ላይ ያለው ሰውዬ ለማግባባት በማሰብ ትኬት ይመለስልን የሚሉ ወጣቶች የኛ የመጀመሪያው ኪሳራችን እናንተን ማስከፋታችን ነው አለ። አንዱ ጎረምሳ ካፉ ነጥቆ ባክ አብይ አህመድን አትሆንብኝ ብሎ ሁላችንንም በሳቅ አፈረሰን። እዚሁ ማህበራዊ ሚዲያ ላይ ቅቤው እያሉ ሲጠሯቸው ሰማለው። ባራዳ ልጆች አነጋገር ፎጋሪው እንደማለት ነው። ጠቅላይ ሚኒስትር አብይ አህመድ ባለፉት 2 አመታት ያረጋግጧቸው ነገሮች ቢኖሩ በንግግራቸው አባባይ መሆናቸው ነው። ንግግራቸው ታዲያ ብዙዎችን ያስደስት እንጂ የኔ ቢጤዎችን ግን ብዙ ጊዜ ያበሽቃል። የጠቅላይ ሚኒስትር አብይ አህመድ ንግግሮች ከፕሮቴስታንት አስተምህሮ ከመንፈስ ማነቃቂያ መጽሐፍት ምክሮችና ከሳይንስ ለበስ ግምቶች አያልፉም። አብይ ለጆሮ የማይጎረብጥ ነገር የሚያወሩት ስለ ኢንፎርሜሽን ቴክኖሎጂ ሲያወሩ ብቻ ነው ባይነኝ። አብይ አህመድ የኖሩበት የፕሮቴስታንት ባህል ሳይጫናቸው የቀረ አይመስለኝም። ችግሮችን ሁሉ በስብከትና በምክር እንዲሁም በመተቃቀፍ መፍታት የሚቻል ይመስላቸዋል። ብዙ ንግግሮቻቸው በምክር የተሞሉ ናቸው። መግለጫዎቻቸውና ንግግሮቻቸው ውስጥ የአማካሪያቸው መዋዘ ጥበባት ዳንኤል ክብረት የረጅም አመታት የተረታ ተረት ዘይቤዎች ይስተዋላሉ። አንድ ጊዜ እየወጋች በመጠቅመው መርፌ መስለው ያወጡት መግለጫ ስር እናመሰግናለን ዳንኤል ክብረት የሚል አስተያየት አይቼ እስከዛሬ አስቀኛል። ይህ ዘይቤ የችግሮቻችን ሁሉ ምንጭ ከስነ ምግባር እጦት የመነጨ ነው ከሚል የሚመነጭ ስለሆነ እንዲህ ብትሆኑና ብታደርጉ ኖሮ እንዲህ አትሆኑም የሚሉ ናቸው። በዚህም ምክንያት መንግስት የስነ ምግባር አስተማሪ መካሪ ወላጅ ወይንም የአሳዳጊ ሚና ለራሱ ሰጥቷል። በዚህ አሰራር ህዝብ ታዳጊና አጥፊ ህፃን ነው ማለት ነው። ለዚህ ነው መንግስት በቲቪ የምታዩትን ማስታወቂያ በማህበራዊ ሚዲያ የምታነቡትን መረጃ እኔ መርጥላችኋለሁ ማለት እየቃጠው ያለው። አብይ አህመድ በፓርቲ ውስጣዊ የስልጣን ትግል የተዋጣላቸው መሆኑ ግልጽ ነው። በቅርብ ጊዜ ውስጥ ብልጽግናን ፓርቲ በገዛ ፍላጎታቸው ልክ ለመመስረት የፓርቲ አጋሮቻቸውን ሁሉ ያስገበሩበት መንገድ ለዚህ እማይ ነው። ህዝባዊ ተቃውሞችን ኢህአዲግ ውስጥ የነበረ የእኩያሞች ትግል ለማጣጣፊያነት ተጠቅመውበታል። በዚህም የኢትዮጵያን የስልጣን ቁንጮ ተቆናጠዋል። ነገር ግን ዘላቂ የዲሞክራሲ የብልጽግናና የሰላም ፍኖተ ካርታ ማውጣት ላይ በተግባር ራሳቸውን ማስመስከር አልቻሉም። በስልጣናቸው አፍላ ጀንበር ሰሞን ከተቃዋሚዎች ጋር የነበራቸው ወዳጅነትም ይሁን ከኤርትራ መንግስት ጋር የነበራቸው የፍቅር ግንኙነት የጋራ ጥላታቸውን ህወሓትን ለማጥቂያና ስልጣን ለማደላደያነት ከመዋሉ በቀር ዘላቂ ስምምነትና ሰላም ማስፈኛ ሲያደርጉት አላየንም። ይልቁንም በዚህ አደረ የተሰጣቸውን የሰላም ኖቤል ሽልማት የብፁዕነታቸው መለኪያ አድርገው ወስደውታል ብዬ መጠርጠር ጀምሬያለሁ። በቅርብ የማግኔትና የማነጋገር እድሉ የገጠማቸው አንድ ሰው አብይ አሁን ያሉበትን ሁኔታ የገለጹልኝ አሮጋንት ኤንድ ኢግኖራንት ሆነዋል የሚል ነበር። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ በዓለም አቀፍ ሚዲያዎች ጎልቶ መውጣት እንደ ዓላማ አንግበዋል። በኢትዮጵያ ክልላዊ መስተዳድሮች ውስጥ ያለውን ኩርፊያ ቸል ብለው በአፍሪካ ቀንድ ያሉ ግጭቶችን ለመፍታት እየሞከሩ ነው። ሙከራው አይከፋም። በራሳቸው ንግግር እኛ በሰላም እንድናድር ጎረቤቶቻችን ሰላም ማደር አለባቸው። በቅርቡ በሶማሊያና ሶማሊላንድ አመራሮች መካከል እርቅ ለመፍጠር መሞከራቸውም ጥሩ ነገር ነው። ነገር ግን ከአካላዊ መተቃቀፍ ተጨማሪ ነገር መያዝ እንዳለባቸው አማካሪዎቻቸው ሊያስታውሷቸው ይገባል። ባለፈው አመት የደቡብ ሱዳን ተቀናቃኞች የሆኑትን ሳልቫኪርንና ሪክ ማቻርን በግፊት ሊያስተቃቅፉ የሞከሩበት መንገድ አሳፋሪ ትዕይንት ነበር። አብይ አህመድ የቄሳርን ለቄሳር የሚል መጽሐፍ ቅዱሳዊ ምክርንም ዘንግተዋል። ከላይ እንደጠቀስኩት መንግስትን እንደ ወላጅ አሳዳጊ፣ ህዝብን እንደ ታዳጊ ልጅ የሚመለከት አቀራረባቸው በፖሊሲና ህግ የስነ ምግባር መመሪያዎችን እንዲያወጡ አድርጓቸዋል። የሞራል አባትነቱ ደግሞ ሃይማኖታዊ ይመስላቸዋል። ባለፈው ከአፍሪካ ህብረት ጥቂት መሪዎች ጋር በጋራ ጸሎት ካደረጉ በኋላ ጂሰስ ክራይስት ኢዝ ዘ አልቲሜት ሶሉሽን ፎር አፍሪካ ፕሮብለምስ ማለታቸውን ሰምቼ ጥርጣሬን አረጋግጦልኛል። መቼም መሪዎች የፈጠሩትን ችግር እግዚአብሔር ይፈታልናል ብለው እንደመጠበቃቸው ያለ
አስደንጋጭ ዜና የለም። አብይ በቤተ መንግስት አብይ ደሞዜ $400 ብቻ ነው ብለው ያማረሩበት መድረክ አለ። እዚያው መድረክ ላይ ሁሉም የከፈለኝ መስል ይጨቀጭቀኛልም ብለዋል። የሚኒሊክ ቤተ መንግስት ውስጥ ትልቅ ሙዚየም ወይም አንድነት ፓርክ ብለው የሰየሙትን አስገንብተዋል። ፓርኩን የጎበኙ ሰዎች ሁሉ አድንቀውላቸዋል። አፈጻጸሙንም የርሳቸውን የእቅድ አተገባበር ብቃት ማሳያ አድርገው ወስደውታል። እርሳቸውም በሁሉም ቴሌቪዥን ጣቢያዎች ይህንኑ የደሰኩሩበት ጊዜ አለ። ይሁን ሆኖ ጠቅላይ ሚኒስትሩ ፓርኩ እየተገነባ ሳለ ላገኙአቸው ሰዎች ቤተ መንግስቱን ለማሰራት ከመንግስት 74 ሳንቲም አልወሰድኩም ብለዋል። አሁንም ለብልጽግና ፓርቲ የገቢ ማሰባሰቢያ የመንግስት ስልጣኔን አልተጠቀምኩም እንደሚሉ አልጠራጠርም። ይሁን ሆኖ ደሞዛቸው በየወሩ ከሚከፈላቸው እጅግ በብዙ እጥፍ የበለጠው ጥቅማ ጥቅማቸው እንደሆነ እናውቃለን። የጠቅላይ ሚኒስትርነት ስራም የሚሰራው ስለ ደሞዙ አይደለም። በሌላ በኩል ፓርኩን ለማስገንባትም ገንዘብ የሚሰጧቸው የውጪ አገራት ወዳጆቻቸው በግል እርሳቸውን ወደው አይደለም። የኢትዮጵያ ጠቅላይ ሚኒስትር በመሆናቸው በኢትዮጵያ ህዝብ ስም ነው። እነዚህን ሀቆች መዘንጋት የመጀመሪያው የመንግስት መሪ ኃጢያት ነው። አብይ አህመድ በውጪ አብይ አህመድ ብልጭ ድርግም ከሚል ትችት በቀር በውጭ ሀገራት ብዙሃን መገናኛዎች በጥቅሉ ለረጅም ጊዜ የሚቆይ መልካም ስም አፍርተዋል። ስማቸው ሲነሳ አብሮ የሚነሳው የኖቤል የሰላም ሽልማት፣ ኢትዮጵያ ውስጥ ዲሞክራሲያዊ ሪፎርም ማምጣታቸው፣ ሴቶችን ወደ አመራርነት ከፍ ከፍ ማድረጋቸውና የዛፍ ተከላ አብዮት መጀመራቸው ናቸው። በእርግጥ እነዚህ ነገሮች ላይ አስተዋጽኦ አልነበራቸውም ብሎ መካድ አይቻልም። ከኤርትራ ጋር መዝለቁን ባናውቅም ሰላም አስፈነዋል። ራሳቸውንና ፓርቲያቸውን ዲሞክራሲያዊ ማድረግ ባይሆንላቸውም ለዲሞክራሲ ሪፎርም የሚበጁ ለውጦችንም ጀማምረዋል። ተተኪ ሴቶችን በየእርከኑ ማዘጋጀቱ እንዲሁም በንግግራቸው ጀንደር ሴንሲቲቭ መሆን ባይሳካላቸውም ካቢኔያቸውን በጾታ ውክልና መጣጥነዋል። የተባለውን ያህል ቁጥር ማስተከላቸው ባይዋጥልኝም ችግኝ ተከላን እንደ ፋሽን ማስመሰላቸው ይደነቅላቸዋል። በእነዚህ ሁሉ መሃል ግን ኢትዮጵያውያን የረጅም ጊዜ ዘላቂ ሰላም ማምጣት የሚችል ስርዓተ ማህበር ግንባታ ቸል ተብሏል። የአብይ አህመድ መንግስት ከምንም ነገር በላይ የገጽታ ግንባታ ላይ ተጠምዷል። ከፖሊሲ ይልቅ ማባበያ ንግግርን መርጧል። እናም በዚህ ሰዓት ከምን ጊዜውም በላይ ወቃሽ ያስፈልገዋል ሲሉ በፍቃዱ ዘሃይሉ የተባለው ጸሐፊ የዶክተር አብይ አህመድን 2 ዓመታት በሳቸው እይታ እንዲህ ባለ መልኩ አስፍረውታል። ሁለተኛ በዓለ ሲመታቸውን ወይም ሁለተኛ ዓመታቸውን ምክንያት በማድረግ የተለያዩ ሰዎች አመለካከታቸውን የተረዱበትን መንገድ ሊያወጡ ይችላሉ። እንግዲህ የበፍቃዱ ዘሃይሉ አመለካከት እንዲህ ባለ መልኩ በጽሑፋቸው ገልጸዋል። ሌሎች እይታዎችን የወጡ ጽሑፎችም ካሉ እንዲሁ አሰባስበን እናቀርብላችኋለን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።